የቴዎድሮስ ስንብት ከመቅደላ ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዳ እና ትንፋሼ አልሆነሽም ምኘብሽ መራር መካሪ ሩቅ አሳቢ ቅርብ አዳሪ እውነት ለአንቺ መች ተስፋ ናት ጉስቁል ልሳንሽ ነካሽ ክንድሽ ካዛለ ቅርስሽ መጠላለፍ ሲሆን እጣሽ ከእንግሊዝ የሞት አማልክት መተናነቅ ሲሆን ድርሻሽ መልመጥመጡ መሽቆጥቆጡ መስሎች ድንገት የሚያዋጣሽ የኔ እውነት ሆነብሽ ዳሽ ወራሪን ፈጣሪን ላቅ የጣለውን በስሏል እንጂ ወድቋል ብሎ ግፍ ላያልቅ መች ትተርፊያለሽ ኢትዮጵያ ዋስሽ አብሮኝ ካልሰራ አንገትሽ ብቻ መቅደላ አፋፍ ወጥታ ብታበራ የቀረው ሰራ ከላትሽ በየጥሻው ተዘርሮ ካባት በወረችው ንፍገት ነብሶ ደንዝዞ ተቀብሮ በጉል ወጌሻ ታጅሎ እጅና እግርሽ ታች ተዝሎ እኔን ልጥም ባንሳ ጥሎ ከደቀቀ ከደከመ ክንድሽ አልነሳ ካለ ሞት እንጂ ለእኔስ ምን አለ ሆኖም ጎስቋላ አልምሰልሽ የሚያዝንልኝ አልፈልግም ጠላትሽን በክንድሽ እንጂ በንባሽ ወስድ ባላሸንፍም የልቤን ፍቅር በስተቀር ማወርስሽም ውል የለኝ የኮሶ ሻጭ ልጅታ ነኝ ደሞም ያህል አንቺ የለኝና ድሌም የተስፋ ጎ ባይሆን ከሞት ጋር ትግል ነውና ከዚህ ሌላ ትዝብ ቱረዥ ሳይነጋ እንዳስመሸሽብኝ ጊዜና ትውልድ ይፍረደን ሳንነቃ እንዳስረፈርሽብን ያምኑ ለራስሽ እንጂ ለእኔ ከቶም አታልቅሽ አንቺ ነሽ እምባ ምትሽ የእምነትሽ መታሰሪያ ውልሽ ለተላቀቀብሽ ለአንቺ ነው እምባ የሚያስፈልግሽ አዎን ይሄን ወቁልኝ ምስክሩኑኝ ሰማዕታት ለእሷ ነው እምባ የሚያስፈልጋት ከጠላቶቼ ጭብጥ ውስጥ ትንፋሸን በእጄ ስነጥቃት ሞቴን ከመንጋጋቸው ውስጥ መንጭቄ ለእኔው ስሞታት ለአገሬ ብድር ልከፍላት የነፈገችኝን ፍቅር በራሴ ሞት ልለግሳት ዳግም ከሞቴ ባንኜ በመንፈስ ጣር ስሞግታት ያኔ ነው እምባ የሚያጥራት ስለዚህ ለራስሽ እንጂ ልቅሶሽ ለእኔ ምን ሊረባ ብቸኛ ምሬት ነው ኃይሉ ወኔ መስለቢያው ነው እምባ እና ለራስሽ ዘኚ እንጂ ከቶ ለእኔ አትባክኚ ይልቅስ ተረት ልንገርሽ የተላከ ከእንግሊዝ ዘንድ እጅን ስጥ አለኝ ፈረንጅ እጅ ተይዞ ሊወሰድ ምን እጅ አለው የሳት ሰደድ አያውቅም ክንዴ እንደሚያነድ ዳዊት እንዲያ በበገና ማልቀስ መላዘን መያዙ ይህ የጎልያድ ውላጅ ቢበዛበት ነው መዘዙ ምንጩ እንዳሸን እየፈላ ሀገር ምድሩን ማንቀዙ ችግሮት ነው መጋፈጡ ከስንቱ መወናጨፉ በባላንጣው ሳቢያ ምክንያት የራሱን ወገን ማርገፉ ታዲያ እንግዲህ አንቺ ኢትዮጵያ እኛስ ልጆችሽ ምንድነን አመንኩሽ ማለት የማንችል ፍቅራችን የሚያስነውረን እዳችን የሚያስፎክረን ግፋችን የሚያስከብረን ቅንነት የሚያሳፍረን ቂማችን የሚያስደስተን ኧረ ምንድነን ምንድነን አሚካላ የሚያብብብን ፍግ የሚለመለምብን ከአረም ጋር ያፈራን ጊንጦች ከእንግርዳድ ያልተለየን ዘር ግርዱ ከምርቱ ተማጥቆ ከቶ ያልተበራየን መከር ምንድነን ምንድነን እኮ አረጌውን ባንቀልባ ከምንሸከም እንኮኮ ጎልማሳውን ከወኔ ጣር ካልፈታን ክፍራት ምርኮ እንደወዶ ገባ ወደል መጠለሉን ከሴታኮ ካቃተን ድነንኮ አይሻ አንቺ ማማ ኢትዮጵያ አይሻ አንቺ እናት ዓለም ቃል የእምነት ዳ ነው እንጂ የአባት የእናት እኮ አይደለም ያሚቀር መርዶ ላርዳሽ ስሚው እኔ እንደሰማሁት እርም በልተሽ ከምትቀሪ ስሚ ገብርዬንም ጣሉት እስቲ እንግዲህ በይፍረጅኝ ከእንግዲህ እኔ ፍሬያ ላይም ዘርቶ መቃም ወልዶ መሳም አባባለን አይባልም እስቲ ገብርዬን መሰል ዘር ፍሬውን ከቶ አይለመልምም እኔ ዘር ዘራው አልልም ምን ነው ፍንጭትክን ገብርዬ ያን ፍንጭትክን አጨለሙት እንደ ሬት ልግ አከሰሉት እንደ ኮሶ አስመረሩት ከጥቶችሽ እቅፍ ነጥቀው ከማሐፀንሽ ፍቅር ቆርጠው እውነትን ሲገሉ እንዲህ ነው ፈገግታውን አጨልመው እስኪ እባክህ ገብርዬ የዛሬን እንኳ ስቀሙት በድል ጥቅርሻ እንዳጀሉት እንደ ወላድ ዕጣውን ትጦት አርማጉሳ እንዳቀለሙት ፈገግታን አጥቁሩት
እምቢ በላቸው ገብርዬ ባባት ሴራ እንዳስገዘቱት በመሐላ እንዳሳገዱት የነፍስን ጮራ ብርሃን ከገጽ እንደቀበሩት ዘላለም ለያጨለሙት ወንድምዬ እምቢ በላቸው የዛሬን እንኳን ስቀሙት ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከመከርነው ነገር ይልቅ ያልመከርነው ነው የሚቆጨኝ እና በኔ ይሁንብ መጣው ስቃ ተቀበለኝ እኔም ላዋይ አድምጠኝ እጅን ስጣለኝ ፈረንጅ እጅ ተይዞ ሊወሰድ ምን እጃለው የሰዓት ሰደድ አውቅም ክንዴ እንደሚያነድ ለዓለማየው ቴዎድሮስ 1957 ደሴ አምባቢ መሳፍንት ባዘዘው